ዛም ደግሞ ወጥቶ አሁን ለዚህ መብቃት ደግሞ ከላል ነገር አይደለም ቢፈልገኝ ነው እንጂ እግዚአብሔር ለዚህ ያደረሰኝ ባይፈልገኝ በዛ ውስጥ አልፋሉ እንግዲህ በሙያሽ የኢትዮጵያ ህዝብ በሚያውቅሽ ሙያሽ ውስጥ አገልግለሽ ወተሻል ማስቀመጥ ያለብሽን ነገር አስቀምጠሽ አልፈሻል እና ወደ አዲሱ ህይወት ወደ ዘላለም ህይወት ወደ ረፍት ህይወት እና የሰው ሁሉ ልጅ ህይወት ሊገባበት ወደሚመኘው ህይወት መጥተሻል እና ኢትዮጵያን ባሰብኩ ቁጥር ዘወትር የሚያስለቅሱ ያለንበት ሁኔታ የሚያስለቅስ ነገር ነው ጠናስጥልን ውድ ተመልካቾቻችን በያላችሁበት የእግዚአብሔር ሰላም ይድረሳችሁ ዛሬ ያለውት ከቀድሞዋ አርቲስት በዛ ወርቅ አስፋው ከአሁኗ ደግሞ ዘማሪት በዛ ወርቅ አስፋው ጋር ያለውት ብዙ ሌላ ምጠይቀሽ ካሰብኳቸው ጠየቀሽ መካከል እንግዲህ በሙያሽ የኢትዮጵያ ህዝብ በሚያውቅሽ ሙያሽ ውስጥ አገልግለሽ ወጥተሻል ማስቀመጥ ያለብሽን ነገር አስቀምጠሽ አልፈሻል እና ወደ አዲሱ ህይወት ወደ ዘላለም ህይወት ወደ ረፍት ህይወት እና የሰው ሁሉ ልጅ ህይወት ሊገባበት ወደሚመኘው ህይወት መጥተሻል እና እዛ ስትዘፍኝ ነበር የምትታወቂው በዘፈን ነው አሁን ደግሞ የዘመርሽ ነው እድሉን ባገኘሽበት ወቅት ሁሉ ጊዜውን ባገኘሽበት አጋጣሚ ሁሉ እየዘመርሽ ነው ምን ሰጠሽ መዝሙር ብቻ ብቻውን ንገርኝ ስ መዝሙር ምንድን ነው ማምለክ በመዝሙር ውስጥ ስታመሰገኝ ስትዘመሪ ምንድን ነው መዝሙር አንቺ ህይወት ላይ ምን አመጣ እንግዲህ ሙዚቃው ላይ ስናየው ዝና አለው ክብር አለው ገንዘብ አለው ምናምን አብለው መዝሙር ምን አለው መዝሙርማ ብዙ ነገር አለው ያደግኩትን በዛ ስለሆነ በውስጡ የሚያሳየኝ ነገር የሚሰጠኝ ትርጉም አለ የሚመራዊ መንገድ አለ ብዙ ነገሮች አሉት ሲያደኩበት ስለሆነ ይዞ የመጣሁት ነገር ስለሆነ አሁን ደግሞ በሰፊው ላገኘው ስፈልገው በጣም ብዙ ትርጉም ሰጥቶኛል እኔ ገንዘብ አደለም መዝሙር ላይ ያገኘሁበት በወቅቱ የዘመርኳቸው መዝሙሮች በጣም ጥቂት ናቸው ግን ከዘመርኳቸው መዝሙሮች አሁን ይቅርታ ለዚህ ሁሉ ነገር የበቃ ይቅርታ እኔ ገንዘብ አላገኘሁበትም ወይም አንተም ገንዘብ አላገኘህበትም መልክቱን ነው ያስተላለፍኩት ለምንድ ነው እኔ እግዚአብሔር እንዲያገኘኝ ስለምፈልግና ማመስገን ስለምፈልግ ማመስገኑን ስለምፈልግና ያ ይቅርታ የንስሐይን ጉዳይ ማስተላለፍ ስለምፈልግ ባተሰጠኝ መክሬት ይህንን ለማድረግ ነው አሁን የተነሳሁት እንጂ በውስጡ ያገኘሁት ከእግዚአብሔር በስተቀረ በገንዘብ መገናናነት ወይም ደግሞ በታዋቂነት ደረጃ በመዝሙር ያገኘሁት ነገር የለኝም እሱ ደግሞ ያን ያህል አስፈላጊ አይመስለኝም ማመስገን እግዚአብሔርን ግዴታዬ ነው በተሰጠኝ ስቶታ አመሰግናለሁ ቢሆን ይመረጣል ባይሆን ደግሞ እኔ ለእግዚአብሔር ስለሆነ አሁን የተነሳሁት በዛ መልኩ ምንም አልጠብቅም ለእኔ ድህነት ብቻ ነው የምጠብቀው ከሰራሁት አጥያት እንዴት ነው ካለሁበት ሁኔታ እንዴት ነው ማምለጥ የምችለው ምንድን ነው ማቅረብ ያለብኝ እግዚአብሔርን እንዲያምን ሰው በእኔ መጠቀም ከቻለ ምንድን ነው ከዚህ በኋላ ማድረግ ያለብኝ በቀሪ እድሜ የሚለውን ሀሳብ ነው እንጂ ማስበው በገንዘብ ደረጃ በጥበብ ውስጥ ሆኝ ያስብ የዋላቅም ሁሉን ለፍቅር ነው ግን ከዛም ደግሞ ወጥቶ አሁን ለዚህ መብቃት ደግሞ ቀላል ነገር አይደለም ቢፈልገኝ ነው እንጂ እግዚአብሔር ለዚህ ያደረሰኝ ባይፈልገኝ በዛ ውስጥ አልፋሉ አሁን ብብዙ እየተፈለጉ እየተገኙ እየተፈጠሩ ያሉ ልጆች አሉ በቅርብም እና እግዚአብሔር ይፈልጋል ለኃጢአተኞች አይደለ የመጣው ለእኛ ለኃጢአተኞች ስለሆነ የመጣው ብዙዎቻችንን እንፈልጉ አግኝቶናል ብዬ እላለሁኝ ግን እኔ ተፈልጌ ተገኝቻለሁ ለማለት ገና እንዳልኩህ ነው ሁሉ ነገር በደጀጠኝነት ላይ ስላለሁኝ መገኘቴን የማረጋገጡበት በምመልኩ እንደሆነ አላውቅም ግን እግዚአብሔር አግኝቶኛል ይመስገን ሌላ ያለኝ ነገር ምንድን ነው እንግዲህ በዚህ በኪነ ጥበብ ውስጥ ስትኖሩ በጣም መፈለጋል መወደዳል መጠራታል መጠራት መድረክ መዘጋጀት አለ የእናንተ ስም በማስታወቂያ ቀድሞ ይነገራል ይታወጃል ቅስቀሳ ይደረግበታል ለማስታወቂያ ለምን ለብዙ ነገር ሰዎች ይጠቀሙባቸዋል የተለያዩ ድርጅቶች አምባሳደሮች ትሆናላችሁ የባንክ ሊሆን ይችላል የተለያዩ ነገሮች ትሆናላችሁ ትጠራላችሁ ለአንድ ምሽት ብዙ ብር ሊከፈላችሁ ይችላል ለኮንሰርት ብዙ ብር ሊከፈላችሁ ይችላል መድረኮች ሁሉ ክብት ናቸሁ ሆቴል እያዝላችኋል ትኬት ይቆረጥላችኋል ራ ምግባችሁ ትቻላላችሁ ዋጋ አላችሁ ወደ መዝሙር ስትመጡ ግን እኔ እንግዲህ በግሌ የተወሰኑ ከአንቺ ጋር ቀድመውም የመጡ ከአንቺ ጋም ያሉ አንጋፋ የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ልጆች የሆኑ በሌላ ሙያ ተሰማርተው የነበሩ በሌላ ሙያ ተሰማርተው የነበሩ ሰዎች ይመጣሉ እና በተለይ ከሙዚቃው ጋር በተያያዘ የወጣች ሰ ስትመጡ ስትመጡ መድረኩን ታገኙታላችሁ ያዘምሯችኋል ቤተ ክርስቲያን ከፍተው ኑ እግዚአብሔርን አክብሩ ነው ለእናንተ ጊዜ ይሰጧችኋል ክፍት ነው መድረኩ ታቷሺ ነው አይ አልሳቀቅም አንደኛ ነገር እኛ በተፈጥሯችን አንድ ሰው ወይ ብቅ ብሎ ከታየ አለምሳሌ ህዝብ አሁን በጥበቡ በኩል ያ በተፈላጊነትህ ዋጋ ተከፍሎ የምትሄድበት ነገር ነው ስራ ነው ስራችን እንሰራለን ሌላም ተጨማሪ አገልጋዮች አሉ ታጅቦ የሚያልፍ ነገር ነው ለአገልግል ነገር ውጤት ይከፈለናል ወደ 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 እምነታችን ወደ መዝሙር ደግሞ ስትመጣ ከዛ በፊትም በማገለብል ጊዜ ከጥበቡ ያላነሰ ችግር አለ ወደዚህ ውስጥ ስትመጣ እንኳንኛ እኛ ከዛኛው መንገድ መተን ማለት ነው ውስጡ ላሉትም ሰዎች የማያቸው ብዙ ነገሮች አሉ ግን እኔ ያንን ነገር የምችለውን ያህል ታግያ አልፍ አለሁኝ እና በዝምታ አሁን አሁን እንደውም ብዙም እንተናልልም አልጋፈጥም ለምን ይወስዱ ለዝማሬ ለማገልገል አንዳንድ ችግሮችን ለመፍታት ከዛ በኋላ ግን ያው የኛ ስም ወጥቶ እንደ አረስት ሆኖ ያው እንወቀስበታለን አዝማሬ የሚለው ነገር ያው በመጽሐፍ ቅዱስም ስላለ የሚያሳዝነኝ እሱ ነው ትናንት ተገልግለውብን ዛሬ መምከር እኛ ወደ እነሱ እንድንመጣ መሳብ ነበረባቸው እኛ በራሳችን ሀይል ነው ወደዛ የመጣ ነው የሌላውን አላቅም እኔ በጉልበቴ ፈልጌ ነው እግዚአብሔርን ለምኜ ነው ደጅ ጠንቼ ነው ወደዚህ ቦታ ላይ መምጣት ስለመፈልግ ውስጤ ያለ የታመቀ ነገር ስለነበረ ፈልጌ አስቤ ነው አሁን በዚህ ቦታ ላይ እንድቆም ያደረኩት ራሴን እንጂ ማንም አገልጋይ ለእኔ ሀሳብ ሰጥቶኝ አስተምሮኝ አገልግሎኝ አይደለም ግን እኔ እግዚአብሔርን በመፈልጌ በጥረት ነው ወደ ጥበቡም ስገባ በጥረት ነው የገባሁት በጣም በልፋት ነው የገባሁት እዚህም ላይ ስመጣ በእግዚአብሔር ናይ ቁጭ ብለሽ ተማሪ ያለኝ አስተማሪኝ ሰው የለም ግን በየቤተ ክርስቲያን ወዳለሁ አምላኬን አመልካለሁ እግዚአብሔርን ካለኝ የጀርባ ችግር ማለት የጀርባ ችግር ማለት በጥበብ ውስጥ ስለነበርኩኝ ከዚህ ጋራ ስለሚቃረን ያንን ሁሉ ለማሸነፍ ጥረት ያደረኩት በራሴ ጉልበት ነው ግን ወደዚህ ስንመጣ በእውነት ነው ድካም አለው እንደሌለ እንደዛው እንደ ጥበቡ እንዳለንበት ቦታ እዚህም ለማገልገል በጣም አስቸጋሪ ነው ዝግ ነው በሩ ዝግ ነው የተዘጋ ነው እና ሰዎች አሁን ለምሳሌ ሰዎች በሚኖሩበት ሰዓት ሊያዘምሩህ የማይፈልጉ አሉ ሰው በሌለበት ጊዜ ግን ቀዳዳ ምንድንድትሞላ የሚያደረጉ ነገሮች አሉ እኔ ደግሞ እግዚአብሔርን ሰውም ኖረ ሰውም አልኖረ ልክ ከዛ ይዞ የመጣውት አንድ ባህር ያለኝ እኔ ስላደግንበት ቤት ውስጥ ስላስተማሩን ማለት ነው ሰባት ሰውም ሆነ ከሰባት ሰው በላይ መድረክ ላይ ትዘፍናለ ፕሮግራም ስራ ነው የምትሰራው ወደ እግዚአብሔር ቤት ስመጣ ማገልገል ነው ሰው ኖረ ሰው አልኖረ አጨበጭበልኝ አላጨበጭበልኝ አይደለም መልእክቱ ይተላለፋሉ መልእክቱን ያገኙታሉ እኔ መልእክቱን በትክክል አሳልፍ ያለ ወይ ይህም ደግሞ እግዚአብሔርን እኔም ስለምኘዋለሁ ወይ የተሰጠኝን ነገር በትክክል አቅርቤላቸው ዋሉ ለሰዎች ብዬ ለማድረግ በምሞክርበት ጊዜ ተጽዕኖ አለሁ አይመችም ያ ምንድን ነው ምክንያት የሚሰጡት ምንድን ነው ያችን የነበረችውን ቁስላችንን ማለት ነው ያችን እንትን ያደረጉ እንኳን አሁን ትናንሽ በመዘመራን ደረጃ ባጠገባችን የሚኖሩ ሰዎች ከአዝማሪነት መጥተው ምናምን የሚል እኔ ብዙ ደርሶብኛል ነገሩ ግን ያንን በጸጋ አልፌው ዝበዝመታ እንዲህ በማገኝበት ጊዜ እግዚአብሔርን እንደማመስገን በዛ መድረክ ላይ ባልገኝ ከውስጤ ያለኝም ፍቅር የሚወጥ ስለሌለ ካልዘመርኩ ጌታን ማላገኘው እግዚአብሔርን ማላገኘው እንዳይመስለኝ እኔ በውስጤ አንጎራጉራለሁ ታቃለህ በጣም አንጎራጉራለሁ በጣም ሁሌ ነው ማንጎራጉረው ዘምራለሁኝ ቤቴ ውስጥ እና ያንን ነገር እያዳበርኩት ለእኔ ተስፋ እንዲሰጠኝ አደርጋለሁኝ የግድ ፓብሊክ ላይ ለምን አልዘመርኩም ብዬ አስቤም አላቅም በዚህ ላይ ደግሞ እንደምታውቀው በቤተ ክርስቲያን ደረጃ እንዳሁን ካልጸደቀልን መውጣት አንችልም መውጣት የምንችለው ገንዘብ ማምጣት ስንችል ብቻ ነው እና ችግሩ አለ በዚህ አጋጣሚ መናገር የምፈልገው ነገር ምንድን ነው እኔ ብዙ ጊዜ ከሙዚቃውም ይሁን ከምንም ከአርቶ አካባቢ የሚበጡ ሰዎች ወደ ቤተ ክርስቲያን መጥተው አገልግሎቱ ሊሰጡ ሲሉ በተለይ ከዝማሪ ጋር ጋር የተያያዘ ቦታ ላይ ሲሆን ብዙ ጊዜ እንዳልሹ የሚፈለጉት ገንዘብ የሚያስመጡ ከሆነ ነው ትያትር ሰርተው ገንዘብ የሚያመጡ ከሆነ የቤተክርስቲያን ልጆች ይሆናሉ ዘምረው ገንዘብ የሚያመጡ ከሆነ የቤተክርስቲያን ልጆች ይሆናሉ ገንዘብ የማያመጡ ከሆነ ግን እንደው ግዚሔር እንዲያከብሩ ክፍት ያለሆን ነገር ብዙ እኔ አጠገባችሁ ስላሉ ነው ከሁላችሁም ጋር በተለይ ከሙያው ለምትመጡ ሰዎች አጠገባችሁ ስላሉ በዚህ አጋጣሚ ይህን የምትከታተሉ በቤተክርስቲያን ውስጥ ያላችሁ አገልግሎቱን የምትመሩ ሰዎች እነዚህ ሰዎች ማንኛውም ሰው ማንኛውም ሰው ጠዋት ለመጣም ከሰዓትም ለመጣ ማታም ለመጣ እኩል የሚከፍል መድን ያለም እግዚአብሔር ነው እና ወደ እግዚአብሔር ቤት የመጡ የቤተ ክርስቲያን ልጆች ሲመጡ እነዚህን ሰዎች የማስተማር የማገዝ የመርዳት እና የማብቃት ኃላፊነታችን ይሁላቸው የተሳሳቱትን የማረም ያጎበጡትን የማቅናት የተጣመመውን የማስተካከል ኃላፊነት እየኛ ነው ግን በእግዚአብሔር መድረክ ወይም በእግዚአብሔር አደባባይ ላይ ሰዎችን ክብር እንዳያቀርቡ መከልከል ግን ደግሞ ለሞርጌጅ ሲሆን የቤተክርስቲያን እዳ ለመክፈል ሲሆን ለውለ ጥቅማ ሲሆን የእነሱን ፎቶና የነሱን አይደንቲቲ መጠቀም ለእኛ ሲሆን ዝማሪያቸው ቅድስና ለእግዚአብሔር ሲያቀርቡት ግ ደግሞ ርኩሰት ሊሆን ይህም በዚህ አጋጣሚ ማሳሰብ በጣም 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 ፈልጋለሁ እጅግ በጣም ስለዚህ የመጣው ወደ እኔ የመጣውን ወደ ውጭ አለውጠም ነው እግዚአብሔር ቃል የሚለው ስለዚህ እነዚህ ሰዎች በተለያየ ሙያ ውስጥ አገልግለው ወደ ቤተ ክርስቲያኒቱ የሚመጡ የቤተ ክርስቲያን የኦርቶዶክስ ተዋዶ ቤተ ክርስቲያን ልጆች በምንም ሙያ ውስጥ ይኑሩ ሲመጡ እነዚህን ሰዎች ማስተማር ማገዝ ማብቃት ማሰልጠን እና በየጸጋቸው ማሰማራት ግዴታችን እንደሆነ ልታውቁ ይገባል ማለት ይፈልጋሉ መድረክ የምትከለክሉ ገሊት አለች መዝሙር መታለች እባካችሁ እስኪ ትዘምር ብለው ምዕመናን ደብዳቤ ሲጽፉላችሁ እንኳን ደብዳቤ እየቀደዳችሁ የምትጽፉ ሰዎችን እኔ በግል ያቃችኋለሁ እና የእግዚአብሔር ቤት ነው የእናንተ ቤት አይደለም ስለዚህ ወደ እናንተ የመጡትን ሰዎች እነዚህ ሁሉን ነገር ትተው ገንዘብ ትተው ክብር ዛሬም ዋጋ የሚያወጣ ሙያቸውን አስቀምጠው ዋጋ ለቤተ ክርስቲያን ዋጋ ለክርስቶስ ዋጋ ለእግዚአብሔር ለራሳቸው ወደ ሲመጡ በር መዝጋት ማለት ነውር መሆኑን ልነግራችሁ እፈልጋለሁ በዚህ አጋጣሚ እየተከታተላችሁት ያላችሁት በሰማያት ቲቪ እና በዜማ ሰማያት እየቀረበ ያለውን ፕሮግራም ነው ያለውት ከአንጋፋ ባለሙያ ከበዛ ወርቅ አስፋው ጋር ነኝ ዘማሪ ታናልኩም አትበልኝ ስላለችኝ ነው አይገባኝም ደጀጠኝ ስላለችኝ መጨረሻ ላይ ትችዋሉ ቀደመ ብዬ ብያለው እሱን እንግዲህ እንዲያረም ወደ መጨረሻው ጥያቄዎቹ እየርኩ ነው ደግሞ አሁን አዲስ ነገር ደግሞ ለመስራት ሞክረናል መስለኝ አይደል እግዚአብሔር አሰበንና እስቲ ደግሞ በዚህ በጾም ደግሞ እኛም ለእኛም እንሳ እንባ ጸሎት የሚሆን ሌሎችም ደግሞ ካስተማረ ብለን ደግሞ አዲስ ነገር ሞክረናል እናውራበት አንቺ ም ስለመዝሙሩ እናውራ ርእሱ ፈራሁ ነው የሚለው እኔ ፈራሁን ያገኘሁት ባለፈው ከዘመርኩት ከቅርታ ተነስቼ እዚህ ደርሻ ያለሁ እዚህ ያለሁበት ሁኔታ ላይ ደርሻ ያለሁ ግን እስ አሁንም ወደ ውስጥ ለመግባት ወደ ውስጥ የሚያስፈልገው ማሟላት ያለብኝ ነገር ምን አለ ብሎ ልቦና ስለሚያስብ በዛ መልኩ እንዳሁን እንደገና ጥያቄም እንደገና ምንስሐ ነው ጥያቄም ልግባወይ ልግባወይ ነው የሚለው ስለዚህ እግዚአብሔርን የምጠይቅበት ሆኗል ይህንን መዝሙር ግን አንተ ስትጽፍል ከምን ተነስተ ጻፍክልኝ ከምን ተነስተ እንትን አልከው ወደ አንተና በእኔ ውስጥ ያለው የኔን ሀሳብ ሁልጊዜ ስለምታገኘው ለምሳሌ ሌላም ሌላም ሀሳቦች ሰጥቼ ነበረ እና? ሁሌ በሀሳቤ ውስጥ ትራመዳለህ ሁሌ በሀሳቤ ውስጥ ነው የማገኝህ ና እንዴት ጻፍክልኝ ስቲ ኔል ጠይቃንትን እስካሁን አንተስ ጠይቀኝ ነበር ተመልካቾቻችን እንግዲህ ከተጠያቂነት ከጠያቂ ወደ ጠያቂነት ተሻገር ያል ነው እኔ ሁልጊዜ ማለት ነው በአንቺ ውስጥ መዝሙር ከሰማው ቀን ጀምሩ አይሰለቸኝም ከቱን ስዘምሪ አይ አይሰለቸኝም ከቶ ዳሲ መሙሱ እሱን ከሰማው ቀን ጀምሮ በአንቺ ውስጥ የእግዚአብሔር ቃል እንዲያልፍ የእግዚአብሔር ዜማ የቤተ ክርስቲያን ዜማ እንዲያልፍ በጣም ተመኘው ቅድማውን ስቲ ቤተ ክርስቲያን ስላደኩ ድምፁንም ይዞ ከዛ ስለመጣው ወደዚህ መመለስ ናፍቆቴ ነበር ስቲ ሰማዎች እና እዛ ቤተ ክርስቲያን ውስጥ የታሸ በቅዳሴ የታሸ በዚህ ማየታሽ ከወላጆች ጋር ከሀያቶች ጋር ስትሄጂ መሀሊት ስትሰሚ እዛ ውስጥ ያለፈ ድምፅ እንደሆነ የሆኑ ተሰማኝ እና ለዛ ገና ሳንተዋወቅ እቺ ልጅማ መዘመር አለባት ብዬ ምኞቴ ነበረው ገና ሳላገኝሽ ኢንተርቪው ሰርቼ መጽሄት ላይ ወጥቶ እዚህ መጥች የሚያገኘሽ እና ከዛ ምንድን ነው እሷ ውስጥ መቀመጥ ያለበትን የሚለውን የጸለሹ ጸሎት ነው የረዳኝ የሚመስለኝ አንቺ እግዚአብሔር ማመስገን ትፈልጊያለሽ መዘመር ትፈልጊያለሽ ነሳ መግባት ትፈልጊያለሽ ያ ነገር ያገዘኝ ይመስለኝ እኔ መዝሙሩን መጽፈው መዝሙሩን እንድጽፍላቸው በጸልዩት ጸሎት በሚጸልዩ ጸሎች ሰዎች መንፈስ ነው አሁን አንድ ሰው መዝሙር ጻፍልኝ ከጸለይ ክልኝ ይላሉ ከጸለይ ክልኝ ይጽፋል ካልጸለይ ክልኝ ግን አልችልም ነው ምለው እኔ ሁልጊዜ የምለው ነገር ነው ከጻፍኩ ያ ሰው ጸልዩዋል ማለት ነው ካልጻፍኩኝ ደግሞ አላሰበኝም ማለት ነውእና ጸሎትሽ ነው የነካኝ ና ይቅርታም ምን ድዛ ያንቺን ህይወት ከጫፍ እስከ ጫፍ ዳሶ አለፈ የአንችን ብቻ ሳይሆን ደግሞ ብዙዎች ነው የኔንም ጭምር ነው እኔም ስጽፈው እያመመኝ ነው የጻፍኩ ደስ እያለኝ ነው የጻፍኩት ግን ስጽፈው ግን ያንቺን ህይወት እያስፈተሸኝ ነው መንፈስ ቅዱስ ያ አሁንም ደግሞ ፈራው እንዳልሹ ነው እንኳን ሌላው ቀርቶ ዘማሪ ለመባል እንኳን ፈራው እያልሽ እንኳን ለመዘመር አይደለም ዘማሪ ስል ቶይክ ስሙ ይቀርብኝ ነው ያለሽ ከዚህ በፊት ግን አላልሽ እኔ ግን አንቺ ሳትኝ አይሽ እንደምትፈሪ ይሰማኛል እንደምትቆጠቢ አይገባኝም እንደምት ምናምን ይሰማኛል እና ለዛ ነው ፈራውን ልክ ሳስበው ወቃ አንቺ ጉሩሮ ውስጥ ነው የጻፍኩት እንደምትፈሪ እንደምትሸሺ ቁጥብ እንደሆንሽ እንዴት ቤቱን ረገጥኩት እኔ ኔ እኔ ይገባኛል የእግዚአብሔር መቅደስ ውስጥ ኔ የምቆም ሰው ነኝ የእግዚአብሔርን በር ከፍቼ ምገባ ሰው ነኝ እኔ ስንት ነገር የተሸከምኩ ኔ ይገባኛል የምትይ ሰው ሆነሽ በተለያዩ ግንኙነታችን ውስጥ ጣይችሻሉ ግቢ ስጠርጊ ቤተክርስቲያን ማሽ ጊቤ ስጠርጊ ልብስ ስታጥቤ የካህናት ሚሆን ብቻ ነገር ስታርጊ ነው እንጂ ከመቅደሱ ውስጥ ብዙ ጊዜ ሩቅ ነሽ ማለት እንዲያፍራሽ ወደዛ አትመጭም እና ፍርሃትሽና ከዛ መዝሙሩ የጻፍኩበት በዚህ ምክንያት ነው ቀኑ ከረበደ ከመሸብ መጣው ደጃፍ ላይ ቆምኩኝ ዳልገባ ፈራው በደሊን ሰዓት መዝን ገቢ ብትለኝ ሀጢአቴ ከበደኝ አራመደኝም አላራመደኝ ቀኑ ከረፈደ ከመሸብ መጣው፣ ደጃፍ ላይ ቆንኩኝ ዳልገባ ፈራው በደህሌንሳት መዝን ገቢ ብትለኝም ሀቴ ከበደኝ አራመደኝአራመደኝ አንድ በጣም መወደው ስነኛ ለዚህ መስሙ ላይ ፊትበንጽህና ፊት እንዴት እቆማል እንደ መላይክትህ በምን ጋረዳለው ነውሪን መሸፈኛ ወይም ራሴን መሸፈኛ ከንፌለኝም እኔ ይታያል ኃጢአቴ የበደል እርቃኔ ፈራው ልግባ ወያልክባ እንዴት ይመዘናል ያንተ ደም በኔም ባ ነው የሚለው እና ታልቅሻለሽ ታልቅሻለሽ ግን አገቢ የሚያነባሰው ወደ ክብሩ ለምን አይገባም እግዚአብሔር ይመስገናም በብዙ ነገር ብዙ የተለወጠ ነገር በግሌ ባቅም እኔናች የምናውቀው ነገር ቢኖርም በአደባባይ ማናውረው ግን ያን ፍርሃትሽን አየዋሉ እና ልግባ ወያ ልግባ እንዴት ይመዘናል ያንተ ድም ስትጸል ስትዘምሪ ታለቅሻለሽ እና ግን እንባሽን እንደ ትልቅ ዋጋ አትቆጥሪውም ደሙ ይከብድሻል እና ደሙ ሲከብድ ሞቱ ግርፋቱ አልደረሰም የደረሰ አይመስለኝም ሌላም ሀሳብ አለኝ ሆን እንጂ በሀሳብ ደረጃ ወራ ብዙ ነገሮች አሉ ይሄ መልእክት የኔ ይሄ መዝሙር ለእኔ እውነት ነው የማደርጋቸውን ነገሮች በግልታ ያለህና እፈራለሁ ግን አገለግላለሁ አይገባኝም የማይገባኝን ነገሮች ሁሉ አረጋለሁ ቤተ መድረግ ቤተ መንካት ማጽዳት እንኳን ለእኔ ሳይሆን ለክህነት ሰዎች የሚገባውን ነገር ሁሉ አንዳንድ ጊዜ ገብተ እሱ ሌላም በሩ ላይ መድረሱ በማይገባኝ መልኩ የማገለግላቸው አገልግሎቶች ሁሉ ይከብዱኛል ለእኔ ያንን እኔ እውነት ነው ነው እንግዲህ መዝሙሩ ደግሞ ሲወጣ መዝሙሩ ተቀርጿል በዚህ አጋጣሚ ተመልካቾቻችን የበዛ ወርቅ አዲሱ መዝሙር ፈራው ተቀርቷል እንግዲህ በሰማያት ቲቪ እና በዜማ ሰማያት በመተባበር በደንብ ወደ እናንተ እንደሚቀርብ በቅርቡ ተስፋ እናደርጋለን በሚቀጥሉት ሁለት ሳምንታት ወደ እናንተ ይደርሳል ብለን ተስፋ እናደርጋለን ፈራው ልግባ ወያ ልግባ አዲሱ የበዛ ወርቅ አስፋው መዝሙር ነው ሌላ ተጨማሪ መዝሙሮቹም ደግሞ በጊዜው ይዛልን ትቀርባለች ጠብቁን የዜማ ሰማያትን ያላወቃችሁ ዜማ ሰማያት ብላችሁ ግቡና የመዝሙር ቻናል ነው መዝሙር ስነ ጽሁፍና ኪነ ጥበብ መዝሙሮች እና ስነ ጽሁፎች ግጥሞች የሚቀርቡበት ነው እሱን ገብታችሁ ሰብስክራይብ አድርጉ ይህንንም ኢንተርቪው በዛ ላይም ታገኙታላችሁ በዜማ ሰማያትም ላይ ታገኙታላችሁ ከዘማ ሰማያት ስቱዲዮ የሚተላለፈላችሁ ፕሮግራም በተለያዩ ጊዜ ወደ እግዚአብሔር መልእክታቸውን ሊያስተላልፉ የሚችሉ ባለሙያዎችን የምናቀርብበት ነው ብዙ ይሄ እንግዲህ ወደ መጨረሻው ደርሰናል አንቺ ስለ ኢትዮጵያ ምትው ነገር ይኑረሽእስኪ አንድ ነገር ተነግሮ የማያልቅ ብዙ ነገር አለና ያማል ልክ እንደ መዝሙሩ ኢትዮጵያን ባሰብኩ ቁጥር ዞትር የሚያስለቅሱ ያለንበት ሁኔታ የሚያስለቅስ ነገር ነው እና አቅማችን በፈቀደው መጠን ሁሉ ወደ እግዚአብሔር ከመጮህ በስተቀራለ ሌላ ጉልበት የለም ብዬ ነው ማስበው እና ዞትር ላለችኝ ባለችኝም አቅምም እግዚአብሔርን በማመስገልና እግዚአብሔርን በመጠየቅ እንባይንም ወደ እግዚአብሔር በመርጨት እንጂ ሌላ አቅም ኬት ይገኛል ምክንያቱም ላለመስማማት የተስማማን ሰዎች ስለሆነን በዚህ ጉዳይ ላይ ከእግዚአብሔር በስተቀረ ፍርድ ልሰጥ የሚሰጥ የለም ብዬ ስላመንኩኝ በንግግር ብዙም ምልክቶችን አዳምጣለሁ አያለሁ እነሱ ነገሮች ግን ምንም ፍጻሜ ወይም ውሳኔ ወይም መፍትሄ የሌላቸው ናቸው ከመነጋገር ውጭ መፍትሄ ሁሉም ነገር መፍትሄ የለው መፍትሄ የሚገኘው በአሁኑ ሰዓት ከእግዚአብሔር ዘንድ ነው ስለዚህ ባለን አቅም ወደ እግዚአብሔር መጸለይ እንጂ ለመጠይቀኝ ጥያቄ ብዙ መመለስ እችል ነበረ ይሄ ነው ይሄ ነው ይሄ ነው ማለት ይቻል ነበረ ግን ጊዜውም አይፈቅድም አቅሜ ማጣትም ብቻ ሳይሆን ከመናገር አልፎ ምንም የሚያልፍ ነገር ስላላገኘሁበት ወደ እግዚአብሔር ጩኸትን ወደ እግዚአብሔር ሁላችን እኔም አቅሜ በተሰጠኝ አቅም ወደ እግዚአብሔር ከመጠየቆች ሌላ መፍትሄ ያገኘሁበት ነገር የለኝም በጣም አስባሉ ያሳዝነኛል አልክሳሉ እኔ በብዛት ወደ ውጭ አላይም ወደ üst ከጥበቡ ዓለም ከወጣው ጊዜ በኋላ ወደ ውስጥ ነው እንጂ ማዩ ወደ ውጭ አይቻል ብዙ ገዳማቶች ይሄዳሉ ብዙ ቦታዎችን አያለሁኝና ብዙ ችግሮችን አያለሁኝና ያም ሆኖ ከምን ጋራ ብዙ ያማል በእንዴት አይነት መልኩ እንደምንስማማ እንደምንረዳዳ እንደምን አተርፈው ሁሉንም ነገር ከእግዚአብሔር ውጭ ሌላ ምንም ነገር ስለሌለ ምንም ልልህ አልችልም በዚህ ሰዓት ውስጥ መልካም እንግዲህ ኢትዮጵያ የሁላችንም ትካዜ ናት የሁላችንም አዘን ናት የሁላችንም ጸሎት ናት ሁሉም ሰው በያለበት ቦታ ሆኖ ይችን ሀገር ለእግዚአብሔር አደራ መስጠት አለበት እንግዲህ አንቺ መልክት ነው እንግዲህ መጨረሻ ላይ የምትው ነገር ካለ በይንና እናጠቃል እኔ እንግዲህ በዚህ ጉዳይ ላይ ተገኝቼ ይህን ሀሳብ እንድሰረዝር ድሉን ስለሰጠኝ አመሰገናለሁ ሰማያትን አመሰግናለሁ ወደፊት በሚኖረኝ አገልግሎት በስፋት እንገናኛለን ብዬ አስባለሁኝ እግዚአብሔር በረዳን ቁጥር አሁን በአሁኑ ሰዓት ላይ ሆ እግዚአብሔር በረዳን ቁጥር ማለት ይችላለሁ ምክንያቱም መስመሩ ላይ ገብቻለሁ ብዬ ስለማስብ ነው እና በሁሉም በኩል እኮ እግዚአብሔር ነው የሚረዳው ግን ሆኖም አሁን የቃል አጠቃቀም ሳይሆን የምንጠቀምበት መንገዱ ነው ምንም አቀም የለንም ለሁሉም ነገር እኮ እግዚአብሔር ነው በአሁኑ ሰዓት ግን እኔ ያለሁበት መንገድ ላይ እግዚአብሔር ከረዳኝ በሰማያት ወደፊት የምንገናኝበት መንገድ ሊኖር ይቻላል በአገልግሎት ማለት ነው በአገልግሎት እንገናኛለን እድሜ ከሰጠን እግዚአብሔር ሀገራችንን ይባርክ ጠላቶቿን ያጥፋልን እና አገልግሎታችን እንዲሰፋ የእግዚአብሔር ቸርነቱ በረከቱ አይለየን አሚን በጣም እናመሰግናለን ብዙ ዬ ስቱዲዮችን ድረስ መተሽ መተሽ ለጠየቅንሽ ጥያቄዎች የሚያስተምር ለእኛም የሚጠቅም ለራስሽም ለሚከታተሉ ሰዎች የሚጠቅም መልክት ስላስተላለፍሽልን በጣም እናመሰግናለን እንዳልሹ በተለያዩ ጊዜዎች በተለያዩ ጉዳዮች ላይ ተገናኝተን መልእክታችንን እንደምናስተላልፍ ተስፋ አድርጋለሁ። ሰማያት ቲቪ በማህበራዊ በሀገራዊ ና በሃይማኖታዊ ጉዳዮች ላይ አተኩሮ ቃለን ምልሶችን የተለያዩ የቤተክርስቲያን ስራዎችን የሚሰራ ቻናላችን ነው ዜማ ሰማያት ደግሞ ከመዝሙር ከስነ ጽሁፍ ጋር ተያይዞ ያሉትን ነገሮች የሚያቀርብ ቻናላችን ነው ተመልካቾቻችን እነዚህን ቻናሎቻችን ንም ዜማ ሰማያትንም ሰማያት ቲቪ ንም ሰብስክራይብ በማድረግ የምናቀርባቸውን አዳዲስ መዝሙሮች እንድትሰሙ እንድታዳምጡ ልጋብዛችሁ ፈልጋለሁ በዚህ አጋጣሚ አንድ ነገር ማስታወስ ፈልገው ዜማ ሰማያት በቅርቡ በተከታታይ ብዙ ዝማሪዎችን ያቀርባል ዘር እየዘራ ነው ከ30 ከ ያላነሱ መዝሙሮች በተከታታይ ይቀርቡላቸዋል። የምታውቋቸው በጣም በመዝሙር ውስጥ ትልቅ ስራ የሰሩ ሰዎችን እየሰራን ነው ስለዚህ ትሰሟቸኋላችሁ ታዳምጧላችሁ በቅድሚያ ግን ብዙ አላችሁ ፈራው የሚለው መዝሙሯ በቅርብ ከሁለት ሳምንት ባልበለጠ ጊዜ ውስጥ ለእናንተ ይቀርባል ቀኑ ከረፈደ ከመሸብኝ መጥ ደጃፍ ላይ ቆንኩኝ እንዳልገባ ፈራው በደሌን ሳት መዝን ግቢ ብትለኝም አጥያቴ ከበደኝ አልራመደኝም ይላል አዲሱ መዝሙሯ ዛሙት አላችሁ መልካም ጊዜ ጠማችሁ በያላችሁበት ሙከረበደ ከምሽብኝ መጣው ደጃፍ ላይ ቆምኩኝ ዳልገባ ፈራው በደህሊንሳት መዝን ገቢ ብትለኝ ሀጢአቴ ከበደኝ አልራመደኝ አላራመደኝ ቀኑ ከረፈደ ከመሸብ ይመጣው ደጃፍ ላይ ቆንኩኝ ዳልገባ ፈራው በደህሌእንሳት መጽል ገቢ ብትለኝም ሀጢአቴ ከበደኝ አላራመደኝም አላራምደኝ